የፋሽስቱ አብይ አህመድ ቡድን ከሁለት ዓመታት በፊት የትግራይ ህዝብን ለማጥፋት በማቀድ ወረራው ሲከፍት ዓለም ጄኖሳይዱን እንዳታይና እንዳትሰማ ለማድረግ የመጀመሪያ የሰራው ሥራ በመላው ትግራይ ኢንተርኔት፣ ስልክና መብራት ማቋረጥ ነበር። በፋሽስቱ ቡድን ምክንያት በትግራይ የኢንተርኔትና የስልክ አገልግሎት ከተቋረጠ እነሆ ሁለት ዓመታት አልፏል። በዚህም 6 ሚሊዮን የሚጠጋ ህዝብ ድምፁ መታፈኑን ሮይተርስ ባሰራጨው አንድ ዘገባ አመላክቷል። ሮይተርስ በትግራይ ያለው የኢንተርኔትና የስልክ አገልግሎት አለመኖር አስከፊነቱ ሲገልጽ የዓለም ሻምፒዮናን ክብር የተጎናጸፈች ትግራዊት አትሌት ቤተሰቦቿ ደስታዋን ሊጋሯት አለመቻላቸውን በወቅቱ ተናግራ እንደነበር ያስታውሳል። የኦሪገን የማራቶን አሸናፊዋ ጎይቶይቶም ገብረስላሴ እንደ ሌሎች ኢትዮጵያውያን እናትና አባቴም ድሌን አጣጥመው ደስታቸውን ለመስማት አልታደልኩም ብላ ነበር። ሮይተርስ ይቀጥላል። የዓለም ጤናን የሚጠብቀው የዓለም ጤና ድርጅትን እየመሩ ያሉት ዶክተር ቴድሮስ አድሓኖም እንኳን ቤተሰቦቻቸው ማናገር አልቻሉም ይላል። ገንዘብም መላክ አልቻሉም። ማን እንዳለ ማን እንደሞተ እንኳን አላውቅም ብለው እንደነበርም ያስታውሳል። ሮይተርስ የኢትዮጵያ መንግስት አሁን ላይ ኢንተርኔት እንደ ጦር መሳሪያ እየተጠቀመ ነው የሚሉ ትችቶች ከተለያዩ ተቋማት እየደረሱት እንደሆነም አንስቷል። ጎይቶኦም ገብረ ልዑል የተባለ ሮይተርስ ያናገረው የአፍሪካ ቀንድ የፖለቲካ ጉዳዮች ተንታኝ የፋሽስቱ አብይ አህመድ ቡድን ኢንተርኔት እየዘጋ ያለው ዓለም አቀፍ ማህበረሰቡን ለማጭበርበርና በትግራይ ህዝብ ላይ ጄኖሳይድ ለመፈጸም ነው ይላል። አክሰስ ናው የተባለ ተቋምም ኢንተርኔት መዝጋት አንድን ማህበረሰብ በኢኮኖሚና በመብት ለመጉዳት የሚደረግ ወንጀል ነው ብሎታል። ተቋሙ በትግራይ የኢንተርኔት አገልግሎት በመቋረጡ ምክንያት በትግራይ እየተፈጸሙ ያሉ የመብት ረገጣዎችና የጦር ወንጀሎች እንዲደበቁ እየተደረጉ ናቸው ይላል። የኢንተርኔት አገልግሎቱ መቋረጥ በትግራይ ብቻ ሳይሆን ከፍተኛ ጭፍጨፋ እየተፈጸመበት ባለው በኦሮሚያ የወለጋ ምድርም በተደጋጋሚ እንደሚታይ አስታውቋል። የኢንተርኔትና የስልክ አገልግሎት በትግራይ በመቋረጡ ምክንያት ህይወት ከባድ እንዳደረገውና የመልእክት ልውውጥም ወደ ወረቀት መቀየሩን ሮይተርስ አሰራጭቷል።